مصحف قدوس يا زاچو وغنوچي بمكتب مصحف براف 7 قطر 25 እንደዚህ ያነባሉ አውቅنا እመረምር ዘንድ ጥበብንና የነገሩን ሁሉ መደምደሚያ እፈልግ ዘንድ ኃጢያትም سنفنا سنفنام ابدت እንደሆነች አውቅ ዘንድ እኔ በልቤ ዞሩ مصحف قدوسቻችን ከፍናል እኔም ለውን ከኔ ጋር እንበል እግዚአብሔር ሆይ አመሰግናለሁ ቃልህን ወደዋለሁ ካንተም እማራለሁ የበዛ ሰላም የማይወሰድ ደስታ የድል ህይወት አለኝ አሜን የትምርታችን ርዕሱ የስንፍና አደጋዎች የሚል ነው አርብለት የተማርነው የመቸኮል አደጋዎችን ነው ዛሬ ደግሞ የስንፍና አደጋዎችን እንማራለን ጠቢቡ ሰለሞን አሁን ባነበብኩላችሁ የመጽሐፍ ቅዱሳችን ክፍል ላይ ስንፍናም እብደት እንደሆነች አውቅ ዘንድ እኔ በልቤ ዞርኩኝ ይላል ማለት ስንፍና እብደት እንደሆነች አውቅ ዘንድ እኔም በልቤ ዞርኩኝ ብሎ ይናገራል እብድ ለሁለት ይከፈላል ወይም እብደት ለሁለት ይከፈላል የለየለት እብድ ጨርቁን የጣለ እብድና ጨርቁን ያረገ እብድ ተብሎ ለሁለት ይከፈላል ያለየለት እብድና የለየለት እብድ ጨርቁን የጣለ እብድና ጨርቁን ያልጣለ እብድ ጨርቁን ያልጣለ ያለየለት እብድ ደግሞ ምን አይነት እንደሆነ ሰለሞን ሲናገር ስንፍና አለ እብደት እንደሆነች አይ ዘንድ እኔ በልቤ ዞርኩኝ ብሎ ይናገራል ሳይገድለን ልንገለው ሳይቀብረን ልንቀብረው ሳያጠፋን ልናጠፋው የሚገባ አንድ ዋና ጠላታችን ቢኖር ስንፍና ነው ብዙዎቻችንን ሰይጣን ካበላሸብን ይልቅ ስንፍናችን ያበላሸብን እንደሚበልጥ ማመን አለብን ብዙ ድሎች ያመለጡን በሮች ስለተዘጉብን ስላልተማርን ሳይሆን ከስንፍናችን የተነሳ ብዙ መስራት ስንችል አንዳችም የሚቆጠር ነገር ሳንሰራ እድሜ ያስቆጠረን ሰዎች ብዙዎች ነን ለስንፍናችን ደግሞ ምንድረድራቸው ምክንያቶች የትየለሌ ናቸው ሳይንሳዊም መንፈሳዊም ምክንያቶች አሉን መጽሐፍ ቅዱስ ግን በዚህ በመክብብ መጽሐፍ ምዕራፍ 7 ቁጥር 25 ላይ ሲናገር ስንፍና እብደት ነው እብደት ነው እብደት ካልመሰላችሁ ተሳስተናል ማለት ነው አርብለት የተማርነው የመቸኮል አደጋዎችን ነው የመቸኮል አደጋዎችን ስንነጋገር በመቸኮል ውስጥ ያለው ጉዳይ ምንድነው ተብሎ ቢጠየቅ በመቸኮል ውስጥ ያለው ጉዳይ ጊዜያዊ ትክክለኝነትና ያሁን ታላቅነት ነው በጣም ብዙዎቻችን ስንቸኩል የምንቸኩልበት ዋንኛው ምክንያት ጊዜያዊ ትክክለኝነት ነው ብዙዎቻችን አይደለም ከህይወት ከንቅልፋችን ራሱ ገና የነቃን አይመስልም ገና ከንቅልፋችን ራሱ አልነቃንም እንኳን በህይወት ላይ ልንነቃ ቀርቶ በጣም ጠዋት ላይ ሲዘንብ ደስ እንደሚል ዝናብ ተረቱም ምሳሌውም ፊልሙም ቲክቶኩም ፌስቡኩም ሁሉም ተደራርቦ ሙቀት ሰጥቶን ተኝተናል አንጥፈን የተኛ ነው እንደውም መውጣት ሁሉ አንፈልግም እንደውም ለስንፍናችን ከፍተኛ የዚህ የጥርመሳ ኮንፈረንሶችና ልዩ ልዩ ስብከቶችን ነው ምንፈልገው በጣም ሰነፍ ከመሆናችን የተነሳ ብዙዎቻችን ምትሃት ምንጠብቅ አስማት ምንጠብቅ እግዚአብሔር ሰማዩን ቀዶ ምድሩን ቧጦ የሆነ ነገር እንደሚያረግልን የምንጠባበቅ ሰዎች ብዙዎች ነን እግዚአብሔር አያደርግም ታምራት አይሰራም አላልኩ የእግዚአብሔር ዋንኛው ዓላማ ግን ታምራቱ ኦብጀክቲቭ አለ ታምራቱ ምክንያት አለ የሰነፎች ማበረታቻ አይደለም የእግዚአብሔር ታምራት የስንፍና ማበረታቻ አይደለም የእግዚአብሔር ታምራት የእግዚአብሔር ታምራት ፐርፐዝ አለው የእግዚአብሔር ታምራት ዓላማ ነው ነገር ግን ማወቅ ያለብን ነገር ቢኖር ወዳጆቼ በጣም ብዙዎቻችንን ተምረን እንዳልተማረ ያወቀን እንደማናቀ የቻል እንደማንችል መدرس እንችል እንዳልدرس የከለከለ መጥፎ ነገር ቢኖር ስንፍና ስንፍና በጣም ክፉ በሽታ እብደት ነው እብደት ነው እብደት ነው ይሄንን ማወቅ አንድ ክርስቲያን መቻል አለበት ማወቅ አለበት ጌታ ይባረክ ስንፍና ምንድነው ብላችሁ ለምትሉ ሰዎች
ለሞት ማንቀላፋት ነው ስንፍና ለሞት ማንቀላፋት ነው እየወደቁ አለማመን ከእውነት ይልቅ ለምኞታችን ጊዜያችንና ጉልበታችንን መስጠት ማለት ነው ስንፍና ማለት ስንፍና ማለት ከእውነቱ ይልቅ ለምኞታችን ጊዜያችንና ጉልበታችንን መስጠት ማለት ነው እኛ በጣም ብዙ ምንመኛቸው ነገሮች አሉ ምኞት ታቃላችሁ ብዙ ሰራተኛ ይቀጥራል ደሞዝ ግን አይከፍልም አሜሪካ ደርሶ ይመጣል ትኬት ግን አይቆርጥም ካልጋቸው የማይወርዱ የሰነፎች ሀብት ነው ምን ምኞት ስለዚህ አብዛኛው ጊዜያችን የሚቃጠለው ስንመኝ ነው ስንመኝ 00 መኪና ስንመኝ የሆነ ትልቅ ግቢ ስንመኝ ትልቅ ፎቅ ስንመኝ ትልቅ መኪና ስንመኝ የሆነ ውጭ ሀገር መሄድ ስንመኝ መጨረሻ ላይ ስመኝ ሆነ ካለሽ እዚህ ውስጥ ምክርት አርግል anyways ግን ለማውራ ፈልጌ ነው ስንፍና ምን እንደሆነ እንኳን ብዙዎቻችን ጠንቅቀን እናቀ አይመስለኝም የመጀመሪያው ጉዳይ መጽሐፉ የሚለው እብደት ነው ነው እብደት እብደት ነው አንድ ሰው እግር ይያለው እጅ ይያለው አንድ ሰው ተምሮ ጥሩ ቤተሰብ ይያለው መስራት የሚችልበት ፕላትፎርም ይያለው ቁጭ ካለ ማይሰራ ከሆነ አብዷል ልዩነቱ በሰዓት ወደ ቤት ይገባል እንደውም እሱ ቀድሞ ሁሉ ሊገባ ይችላል ልዩነቱ ድንጋይ አይወረውርም መኪና አይሰብርም መንገድ አይዘጋም እንጂ ይሄ አንደኛው ቢለይለት መንግስትም በጀት መድቦ የዩኤስአይድም የሚችለውን ጥረት አድርጎ አማኔል ያስገባዋል ይሄኛው ግን አማኔል እንዳይገባ ልዩ ልዩ ነገር እንዳይደረግለት በተቻለ ሁኔታ ራሱን ይጠብቃል በሰዓቱ ልብሱን ይቀይራል ሰውነቱን ይታጠባል በሚችለው ጸጉሩን ይቆረጣል ጺሙን ያስተካክላል ስለዚህ ቤተሰቦቹ ደግሞ ይፈሩታል እንዴት አርከው ይጠርጥሩት እንዳበደ ሚስቱም በጣም ያስፈራራታል በወፍራም ድምጽ እንዴት አርጋ ተናገረው የቤቱ አለቃ ነው በሐሳቡ ሁሉ ትክክል ነው በጣም ብዙ ወንዶች እዚህ ውስጥ ያላችሁ በቴሌቪዥን የምትከታተሉኝ በሚስቶቻችሁ ላይ ሸክም ይሆናችሁ ባሎች አላችሁ ሸክም ይሆናችሁ ዛሬ በጣም ብዙ ሴቶች ራሳቸው ለመለወጥ በሚፈጨረጨሩበት ዘመን እንደሚከራይ ሚዜ ጸጉርን አበጥረ ኩል ተኩለ ጥፍርን ሞርደ የሀገር እና የቤተሰብ ሸክም ይሆንክ ጎረምሳ በጣም ብዙ ነው እና ችግሩ በመሰረታዊ ደረጃ ስንፍናችንን እኛ ለማንቆለጣበስ ማን ብሎን በጣም ቅዱስ አርገን መንፈሳዊ አርገን እንደውም አንዳንዶቻችን ራሱ ለስንፍናችን ምንሰጠው ሲያመን እግዚአብሔር የሰጠኝ ራይ አለ ኮሊንግ አለ ያሳየኛል የኔ ራሴ ነገር አለኝ ከለር አለኝ የሚታየኝ ነገር አለ ምንም አይታየም ምንም የሚታየ ነገር የለም ስላበድክ ብቻ ስላበድክ ብቻ ና ስንፍና ምንድነው ከተባለ በመሰረታዊ ደረጃ ከእውነት ይልቅ ለምኞታችን ጊዜያችንና ጉልበታችንን መስጠት ነው እውነት እንነጋገር ከተባለ ለተገለጠና ለተጨበጠ የህይወታችን ጉዳይ ምን ያህሉን ነው ከቀናችን ውስጥ ጊዜ ምን ሰጠው ራሳችንን ለሚያሳድገን አሁን እጅ በእጅ ላለ የህይወታችን ጉዳይ ስንቶቻችንን ጊዜያችንንም ጉልበታችንን ምን ሰጠው አብዛኞቻችን ለህልም እንጀራ አብዛኞቻችን ለምኞት አብዛኞቻችን እንደ ቁጭ ብለን አልጋ ላይ ወይም ወንበር ላይ ወይም በቴሌቪዥን እያየን በጣም ነው ምንመኘው ማህበራዊ ሚዲያ ላይ ምናያቸውን ሰዎች ህይወት እንመኛለን የነ ሮናልዶን የነ ሜሲ ላምበርጊኒ ቡጋቲ ፌራሪ ምናምን ምንመኝ አሁን ያለው ወጣት ደግሞ እሱ ነው የሚመኘው በጣም የኳስ ተጫዋቾቹን ህይወት የሴሌብሪቲ ሰዎች ህይወት ነው ምንመኘውና ሚገርማችሁ መጽሐፍ ቅዱስ እንደዛ አናቅም የቤተሰቦቻችን እሱም እንደዛ አናቅም ኢቭን የከተማውን አድራሻ እንኳን እንደዛ አናቅም የሰው ስልክ ቁጥር እንኳን አናቅም ብዙ ነገር አናቅም ስለ ክሊንተን ስለ ባይደን እና የመሳሰሉት ጉዳይ ምንም እናቀው ወዳጆቼ ሰነፍ ሰው ምን አይነት ሰው መሰላችሁ ሰነፍ ሰው ጊዜውንና ጉልበቱን ለምኞቱ አስቀድሞ የሚከፍል ሰው ማለት ነው ስንፍና ማለት ለመሞት ማንቀላፋት ማለት ነው አሁን እኮ እኛ ከችግር አልፈን ችግር ክፉኝ ወጥቶልናል ከችግር አልፈን እንዳስተኛኝታችን ከሆነ ለመሞት ነው የተኛል የኢትዮጵያ ህዝብ ለመሞት ተኝቷል ፖለቲከኛው ተኝቷል የተማረው ተኝቷል ያልተማረው ተኝቷል ወጣቱ ወንዱ ሴቱ አገልጋዩ ተኝቷል መተኛታችን ብቻ አይደለም የሚገርመው ተኝተን ደግሞ ለማስተኛት ምናረገው ጥረት ቀላል አይደለም እንደውም ጤነኛ የማይመስሉት ለሚንቀሳቀሱ ለለውጥ የሚሰሩ ሰዎች እንደ እብድ እየተቆጠሩ እብዶቹ ከመብዛታቸው
ከመሆናቸው የተነሳ እየተነጋገሩ ቲክቶክ ላይ ጤነኞቹን ያሳብዳሉ እነሱ ኦሬዲ አብዶል ወዳጆቼ ስንፍና መጽፉ ሰዎች ካላችሁ እየወደቁ አለማመን ነው እየወደቁ አለማመን አንዱ የስንፍና ማሳያ መገለጫ እየወደቁ እየወደቁ አለማመን እየደህዩ አለማመን ወደ ኋላ እየቀሩ አለማመን አለማመን ከሁሉ ውራይ የሆኑ አለማመን የሰፈሩ ልጆች ተከላላ ህይወታቸው ተለውጧል አያምንም እንደውም ስም ያወጣል ስም ያወጣት ብቻ አይደለም ስም ያጠፋል በመስራ ቤት በስራ ቦታ ተወዳድረው ካሸነፉት እነዚህ የመጫኛ አቋሚ ልጆች የጠንቋይ ልጆች በዘመድ ነው በጉቦ ነው ምናምን ይላል እየወደቁ አለማመን ስንፍና ይባላል ወደ ኋላ እየቀሩ አለማመን ስንፍና ይባላል ስንፍና ይባላል ወዳጆቼ በደንብ እንድሰሙኝ ይፈልጋሉ ስንፍና ትዳርን ቤተሰብን ቤተክርስቲያንን ሀገርን በማፍረስ የታወቀ ጉዳይ ሰይጣን ካፈረሳቸው ቤተሰብ በላይ ስንፍና ያፈረሳቸው በጣም ብዙዎች ነው you know የብዙዎቻችን ትዳር የፈረሰብን እውነቴን ለመናገር የማይፈታ ችግር ስላለብን አይደል ከስንፍናችን የተነሳ ከስንፍናችን የተነሳ አንድ ሰው አስተውሳለ እኔ የቅርብ ዘመድ ሆነ ከስንፍናው የተነሳ ካልሲውን ገልብጦ ነው ያደረገው ምን ሆኖ ነው ስለው በዛኛው በኩል ቆሽሽዋል ይለኝ ላለማጠብ ካልሲውን ላለማጠብ just 5 minutes ካልሲው እንደዚህ አርጎ ላለማጠብ ይገልብጣዋል ከዛ በዚህ ደሞ ሲቆሽሽበት በዛ ይገልብጣዋል ምን ነው አሁን ሲውስት ስንት ወንዶች አላችሁ በጣም ምርጥ ሚስት የምትፈልጉ ጫዋ ጫወልዶ ያሳደጋት ምናምን ሚስት የምትፈልጉ ግን ቴካዌ ገስታችሁ የበላችሁበት ሳህን ሳይታጠብ ደርቆ ለው ላይ የምትበሉ ስንት አላችሁ ሲውስት ጌታ ይባርከኝ ዛሬ ጌታ ይባርከኝ ዮኒ እንደዛ ነጭ ለብሶ ይጠራኝ ኤሊ ነግረኝ ነው ወይ ካልከ ኤሊ ነግረ ነው አትጠራጠር 2016 ህይወት እንደዚህ አመት አይሆን አሚን በል እግዚአብሔር መስክሬ ነው እግዚአብሔር አንድ ነገር ካመጣ በርግጠኝነት በህይወትክ ላይ የሚሆን ነገር አለ አሚን ይባላል ሊሆን ያለ ነገር አለ እውነቴን ነው ነግረ እየቀሰቀሰክ ነው ከቀሰቀሰክ ያልጠበቀው በር ይከፈታል ታንኳኳለ ዘንድሮ እግዚአብሔር በሮች ይከፍትልሃል ሃሌሉያ ወዳጆቼ እንደዚህ ብላችሁ ጻፉ በምንም ታምር እግዚአብሔር ከሰነፎች ጋር ብረት የለውም እግዚአብሔር ቃል ኪዳኑን የሚያደርገው እግሮቻቸውን ከፈቱ እጆቻቸውን ካጸኑ ሰዎች ጋር እግዚአብሔር ኪዳን ያለው እጆቻቸውን ካጸኑ ሰዎች ጋር እግሮቻቸውን ከፈቱ ሰዎች ጋር ከሰነፎች ጋር እግዚአብሔር ህብረት የለው ቁጭ ብለው ዱብዳ ከሚጠብቁ ሰዎች ጋር አስማት ምትሃት ከሚጠብቁ ሰዎች ጋር እግዚአብሔር አምላክ ህብረት የለው እግዚአብሔር ኪዳን ያለው እጆቻቸውን ካጸኑ ሰዎች ጋር ነህምያን ተመልከቱት ብዙ ሰዎችን ተመልከቷቸው ከምንም ተነስተው ታሪክ የሰሩ የከተማ ቅጥር የገነቡ እጆቻቸውን ሲያጸኑ እግዚአብሔር አምላክ ከነዛ ሰዎች ጋር እግሮቻቸውን ከፈቱ ሰዎች ጋር ኪዳን ያደርጋል ኪዳን አለው እግዚአብሔር ይፈልጋቸዋል because እግሮቻቸውን ፈተዋል እጆቻቸውን አጽንተዋል እግዚአብሔር ከሰነፎች ጋር ህብረት የለውም ስንፍና ምን ማለት መሰለ ለሚያስፈልግና ለሚያስቸኩል ጉዳይ ዳተኛ የሆነ ጻፍ ስንፍና ማለት ለሚያስቸኩልና ለሚያስፈልግ ጉዳይ ዳተኛ መሆንና ለማያስፈልግና ለማያስቸኩል ጉዳይ ፈጣን መሆን ማለት ስንፍና ማለት የሚያስፈልግ ጉዳይ አለ የሚያስቸኩል ጉዳይ አለ ለሱ ዳተኛ መሆን ነው ለማያስቸኩለውና ለማያስፈልገው ጉዳይ ደግሞ ለሱ ፈጣን መሆን ነው በእውነት ለመናገር በጣም ፈጥነን እንደርሰው በሚያስፈልገን ቦታ ነው በማያስፈልገን ቦታ ነው በሚያስቸኩል ቦታ ነው በማያስቸኩል ቦታ ነው በጣም ለህይወታችን ኢምፖርታንት ሆነ ቦታ ነው ወይስ ባልሆነ ቦታ ነው አይደለም በሚያስፈልገን ለኛ ለቤተሰቦቻችንም በሚያስፈልገን ቦታ ፈጥነን አንገኝም በሚያስፈልገን ቦታ በፍጹም መገኘት ለኛ በጣም ቸልተኞችና ዳተኞች ነን ግን ተመልከቱ ጠዋት ተነስተን ቀድመን እንገኘው በማያስፈልገንና በማያስቸኩል ጉዳይ ላይ ቀድመን እንገኛለን እዛ ቦታ ላይ ያለነው እዛ ቦታ ላይ ነው ያለነው በርም ብርም ያልሆነ ጉዳይ ላይ ከፊት አለን ማንንም አይቀድመንም
تومو كلا مغبات وانو ما يكرمانم كاتين على مزور ما انو ما يكرمانم كتما أولاي مكاني ما توشاي مسلا مزور ما انو ما يكرمانم كزاز هي واتلاي ورا يبكراي لاي ورا دين نتري عندنا يلاشو بدم صافو سنفنا لم يسفل لغننا لم يسشكلو قداي داتنيا مهوننا لم يسفل لغونا لم يسشكلو قداي فتامون كوتاتوش بتام يسكي نقرال لما سالي منفس اي نقر يسفل لغاتشوال شارج لما امتات تقفتو نيمتوت تقفتو سو ساعت لجمرا بروغرام لستس رو قداي لسبات رو قداي متعلو استي شامبينس لغيون شامبينز ليج كونه الناسو ناتشو بيتون مياسكفطوت كافيت ناتشو كواسيون استي كافيت ناتشو لما اسفلك قداي كافيت ناتشو يوله سنف مالت كنا قراشو سرا ما يسرا انداي بسل سنف سنفنا مالت بمياسفلغنا بمياسشكل قداي لاي قدما على مغنيتنا بمياسفلغنا بمياسشكل قداي لاي قدما متغي كونه سي سنفنا سلامون على سلامون على من على يسف النار ابدت استول زند بلبه زوركويال زوركويال انزي قرقاچون يالطالو ابدوچن بتملكته عند عند غنزابي لما يغيت بلبه زوركويال زوركويال انيا اگر عند چمداو ميبال طنقواي نبر من قالك قمدو يبال قايل اقوال مولو مولو ارق يزون ميدوت بك بغماش سماوي بغماش بني تفلغو يزو يدال يغرمال قمدو بيت يهدونا امين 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 الله برز ماج امين امين افنددو تكلال امين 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 ليبلو يسو ماكينه ليبلو يسو بيت ليبلو يسو غنزب ليبلو اهون قمدو موتوال ازي متى لتبلا زنبلا امين امين ابلا ميلال يسرى جيتا اغزاب ابلا ابلا اني ندوره ادادول غداي تشي تشول ابلا تأمر متحات كسما اندي متام فلغال كيدي متا ايو نيا ما نارفم ينتنا متنا ينتنا متنا ينتنا متنا نلا اچوالن وفيلم لامن عند سو يبلوال بمدر يالا بدها نبر لما ينبر انا غزي موتا سيهد سماي بيت تفردبت اي چواتان انا مزغبو تاي زيولو سدو تبال دي اغزابير فايل بس هاي تسق اي وقت ما chance وينو اندغنا اهوت سيول مغاوال ملا ارغالو اغزا ملا ارك انت اندردا لوتري انكون قرطا تاكما بمن وقي بمن ارس وقي لارغله الو اغزا اون كو اندالو تشاجين اغزا برينيا لمردات بمن ارس راس وقي ارغلن ارسو راسو تشكروتال سنفنا يمتصفو سوتش غيزين بوتاننا هونيتان على ماوك ጊዜን ቦታንና ሁኔታን አለማወቅ ጊዜን ቦታንና ሁኔታን አለማወቅ በተለይ ወጣቶች ስሙኝ የምትሮጡበትን ጊዜ ወቁ የምትሰሩበትን ጊዜ ወቁ የምትማሩበትን ጊዜ ወቁ እድሜ እንደሆነ እስከ 30 ዳገት ነው ከዛ በኋላ 40 አልፈ 50 ስትነካ እንዴት እንደሆነ አታቆም ልጆች ሁሉ ጊዜ እድሜያቸው ሲናገሩ ደምረው ነው ታቃላችሁ 9 አመቱ ከሆነ ለስታመት ነው ማሙሽ ስትሉት 9 አመት ከ6 ወር ነው ለይ ጨምሮ ትልቅ ለመሆንም ጥረት የሚያደርገው ይሄንን የሚጨምረው እስከ 31 ብዙ ሰው አይደለም አሁን እዚህ ውስጥ ያለው 29 እና 30 ላይ ከቆመ ቆይቷል ምን ነው ሰነፍ ወይም ስንፍና ምን ማለት መሰለ ጊዜውን የማያክሰው ማለት በሚሰራበት ጊዜ በሚሮጥበት ጊዜ በሚማርበት ጊዜ የሚቀመጥ ማለት ነው ቦታውን ማያቅ ማለት ነው ሁኔታውን ማያቅ ማለት ነው ሰነፍ ማለት እንዴ ሰነፍ ገበሬ ወንድሜ በሰኔ ይሞታል
እንዴት አረጋል እንገብ በርሻ ጊዜ አለተይ ጊዜን ታቀል መቼ መውጣት መቼ መግባት እንዳለብ መቼ መስራት መቼ ያለ መስራት እንዳለብ ስንፍና ማለት ጊዜን ሁኔታን ቦታን አለማወቅ አሁን ብዙዎቻችን ባይተዋይ ቦታችንን አናቅም ቦታችን እኔ አሁን ብዘምር ሁላችሁም ነው የምትፈሱት ወደ ቤት አልሰማችሁኝ አልኩት ትፈሳላችሁ በመንፈስ ቦታ አይደለም መዘመር ስፍራ አይደለም መዘመር ሰነፍ ቦታውን አያቅም ስንፍና ቦታውን አያቅም ጊዜውን አያቅም ሁኔታውን አያቅም ምን ይሆን እንደሆነ እንኳን አያቅም አያቅም ወዳጆቼ ይሄ እብደት ነው እብደት ነው እንደዚህ ብላችሁ ጻፉልኝ ስንፍና በጣም አስከፊ የስንፍና ጉዳይ መስላችሁ እኛም ብቻ አይደለም በዙሪያችን ያሉ ሰዎችንም ሁሉ ዋጋ ያስከፍላቸዋል በስንፍናችን ምክንያት ዋጋ የምንከፍለው እኛ ብቻ ብንሆን ጥሩ ነበር ነገር ግን በዙሪያችን ያሉ ሁሉ ሰዎች እንኳን ሳይቀሩ ዋጋ ይከፍላሉ አሁን ብዙ ቤተሰቦች በእኛ ስንፍና ምክንያት ዋጋ ይከፍሉ ነው ሲያስተምሩን ዋጋ ከፍለዋል አሁን ደግሞ ሁለት ጸጉር አብቅለው ዋጋ ይከፍላሉ ወይ ከፈሉ ከስንፍናችን የተነሳ ፎቶአችንን በየቸርቹ ይዘው ሚዞሩ እናት ላይ በአርባ አመት ጽምን እየተላጨ ስለ መንግስት ሐሳብ ምትጽፍ ወይ ለይቶል እንደ መንግስቱ አይደለም ማርያም ሱምባቤ በገባ ወዳጆቼ የኛ ስንፍና ልጆቻችንን ራስ ዋጋ ያስከፍላል አሁን አንዳንዶቻችን ልጆቻችን እኛን የመጣ ነገር ሊመጣቸው ይገባል እኛ በኖርንበት መኖር የለባቸው እኛ ባደግንበት ማደግ የለባቸው ከስንፍናችን የተነሳ ግን እኛ ካደግንበት በባሰ እንዲያድጉ በጣም እድል እየፈጠርን ያለን ብዙ ሰዎች ነን ስንፍና ከኛ አልፎ ቤተሰቦቻችን ራስ ዋጋ ያስከፍላል ልጆቻችን እናት አባቶቻችን ሁሉ ዋጋ ያስከፍላል ስንፍና ለብቻ አይደለም ስንፍና የስንፍናን ዋጋ ይገርማል ገፈት ቀማሹ ቤተሰብ ሁሉ ነው እብደት ነው ይሄ ባለፈ ነግሬያችሁ አለው ካስታውሳችሁ አንድ ሰነፍ ፓስተር መጥቶ ነበር ኒጋ እኔ እስቲም ራሱ ገብቻ ለቀ በሉሚ እየተፈገፈገ በቁርንፉድና በነጭ አዝሙድ ሁሉ እየተፈገፈገ ከዛ ደግሞ አከራ ያባረሩኛል ወዳጆቼ የትጉጅ ተገዛለች በመድር ላይ እግዚአብሔር የማይቀበለው ኮምፕሌን ከስንፍና ጋር የተገናኘ ኮምፕሌን እንደሆነ እንድታቁ ፈልጋለሁ ታቃላችሁኛ ኤካ መጣና መጣው ምን ነው ኤፍ ካመጣ ሰጠኝ ነው ምን ነው አስተማሪው እኛ ሰዎች እኮ ልዩ ነን እኮ በተለይ ኢትዮጵያኖች እስቲ እንዴትም አርገን ባጤራራሚውን ኮረጀንሚውን ምንም አርገን ይሁን ኤ የሆነ ነገር ተሳስቶ እንኳን አስተማሪው ከጻፋ መጣው ነው ምን ነው ኤፍ ኮንስ ሰጠኝ አስተማሪው አመጣው አይደለም ኤፍ አመጣውን ለመት እንዴ ብላ ጻፉ ስንፍና ውጤቱን እጂ ውጤቱን ይገኝበት መንገድ አይፈልግም ውጤቱን ይፈልጋል ይሄ ማምጣት ይፈልጋል ማጥናት ግን አይፈልግም ሀብታም መሆን ይፈልጋል መስጠት ግን አይፈልግም ሀብታም መሆን ይፈልጋል ትጋት ግን አይፈልግም ምቾቱን ማጣት አይፈልግም ካልጋው መውረድ አይፈልግም ሰው እንዲነካው አይፈልግም ታዋቂ መሆን ይፈልጋል ሰክሰስፉል መሆን ይፈልጋል እንደተለያዩ ጉዳዮች በህይወቱ እንዲሆን ይፈልጋል ነገር ግን ቁጭ ይላል ቁጭላል እግዚአብሔር ከሰነፎች ጋር ብረት ይለው እግዚአብሔር ህብረቱ እግዚአብሔር ኪዳኑ እግራቸውን ከፈቱ እጃቸውን ካጸኑ ሰዎች ጋር እግዚአብሔር የሰነፎች አምላክ አይደል እግዚአብሔር ትጎች አምላክ እግዚአብሔር ትጎችን ነው የሚባርከው እንዲህ ብላ ጻፉ ስንፍና አጉል ተአምር ይፈጠራል ብሎ ይጠብቃል አጉል ተአምር ይፈጠራል ብሎ ይጠብቃል በተለይ መጽሐፍ ሲናገር በልጅ ልብ ውስጥ ስንፍና ታስሯል በህፃን ልብ ውስጥ ስንፍና ታስሯል እንደሚል አስተውሳለሁ አባቴን ስለ ስንፍና ሳነሳ ሐዋሳ ከተማ አባቴን ልጠይቅ ሄጄ በክረምት አብሬው ወክ ያደረገኝ ይሄድን ከሥራ ቦታ ወደ ቤት ሜዳ ላይ ስንደርስ አንድ ሐሳብ መጣልኝ አንድ ተአምር ይፈጠራል የሚል ሐሳብ መጣልኝ እዚህ ጋር ሳይክል ወድቆ ባገኝ ሰልኩት ያለኝ ነገር አረሰው አባቴ ረጂም ነው እንደዚህ አለ ለቃቃሚ
አልሰማችሁም ያልኩት ትሽ ለጋቃሚ ትሽ ለጋቃሚ ማለት ሜዳ ነው ሐዋሳ ደው በዛ ጊዜ ሁሉም ሳይክል ይነዳል እኔ ምን ስለሆነ ነው ቆይ ሳይክል ወድቆ ሜዳ ላይ የማገኘው እሺ በመጣ ስንፍና አንድ የሆነ ተአምር ይሆናል ብሎ ይተብቃል እኛ ቤት አንድ የሆነ ተአምር ይሆናል በእኛ ቸርች አንድ የሆነ ተአምር ይሆናል በእኛ ጉዳይ አንድ የሆነ ተአምር ይሆናል አይሆንም አይሆንም ምንም አሁን እንዴት አይሆንም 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 ውሃው እንደ ግርግዳ የቆመላቸው ሰዎች የተንቀሳቀሱ ሰዎች ናቸው ቢያንስ መንቀሳቀስ አለብህ ቢያንስ ካንተም ይተበቀው ነገር ማድረግ አለብህ እጅን አጣምረ እግዚአብሔር ሲሞን የሚሉት አይነት ጠንቋይ አይደለም ሰው ለማስገረም ብሎ አንዳች አያረግም ቤት ወድቆ ባገኝስ ብላችሁ እየተበቃችሁ ያላችሁ ቤት ወፍ መኪና ወድቆ ባገኝስ ትሽ ለቃቃቢ ነውት የኔ አባት የለም እጂ ወይ እስ ነውት ባሉ የሆነ ታምር ይተብቃል ይተብቃል አንድ ዘመድ አለኝ ምን ላግዝ አልኩት እዴ ጽፎ የመጣው ብዛት ዝርዝሩ ጦስ ጥምቡሳቱን እኔ ላይ ሊጥል አንዳንድ ሰው እንደው እንዳትረዳው ሁሉ እኮ ነው የሚያረገ ስንት ክላሰር ጽሁፍ ይዞ እንደመጣ እንዴ ወዳጆች ስንፍና ክፉ ነው ምንም ታምር አጠብቁ እየሰራችሁ እግዚአብሔር ታምር ያረጋል ምን ነው እየሰራችሁ ታምር ያረጋል እግዚአብሔር እንዴ ብላችሁ ጻፉ ታውቃላችሁ በስንፍናችን ምክንያት በህይወታችን ለመጣው ችግር እግዚአብሔር እንደሚጠይቀን ጻፉ በስንፍናችሁ ምክንያት እግዚአብሔር በህይወታችሁ ላይ ለመጣው ችግር ይጠይቃችኋል ይጠይቃናል ገና ትጠየቃለህ በስንፍና ምክንያት በህይወትክ ላይ ለመጣው ችግር ተጠያቂ ነህ ይሄ ነገር ሲገባይ ንስሐ ራሱ ገብቻለሁ በስንፍና ምክንያት በህይወቴ ላይ ለፈጠርኩት መከራ በመሰረቱ ሁሉ መከራ በህይወትክ ላይ በረከት አያመጣም አሁን ነው በስንፍና ምክንያት ተራብክ እንበል ገና በመራብ ምክንያት ራሱ እግዚአብሔር ይጠይቃል በመቸገር ምክንያት ራሱ እግዚአብሔር ይጠይቃል ያስንልኛል ብለህ የምትጠረጥር ሰው ገና የመጥሪያ ወረቀት ራሱ ይደርሳል እንኳን ሊያስንልህ አይደለም እየተፈለክ ነው በፖሊስ በስንፍና ምክንያት ለፈጠርከው ችግር you are responsible ምክንያቱም ቀደም እንደነገርኩ እጅ ሰጥቷል እግር ሰጥቷል ጥሩ ጭንቅላ ሰጥቷል ጥሩ ቤተሰብ ሰጥቷል ጥሩ ቤተሰብ አሁን አንዳንዶቻችሁ ቤተሰቦቼ ወይ ቤተሰብ የዳሃሊ ስለሆንኩኝ ማለት የምትሉ ሰዎች ይሄ ምክንያታችሁ ምክንያት አይደለም ምክንያቱም ከነጭራሹ ወላጅ የሌላቸው ሰዎች ዶክተር ሆነዋል ባክ ምንም አይነት ሰበባችሁ በእግዚአብሔር ፊት ተቀባይነት የለው በገዛ እጃችሁ ባመጣችሁት ጉዳይ ተጠያቂ እንደምትሆኑ አትጠራጠሩ አይደለም ለሌላው ጉዳይ አይደለም ይሄው አጠገባችሁ ያለው ሰው ንገሩት በስንፍና ምክንያት ለፈጠርከው ችግር ተጠያቂ ነው በሉት እሺ እንዴ ብላችሁ ጻፉ ቀጥሉና ስንፍና የሌላውን መስዋዕትነት እንኳን አያከብርም የሌላውን መስዋዕትነት እንኳን አያከብርም ስንፍና አያከብርም የሌላው መስዋዕትነት ለምሳሌ አንዳንዶቻችን ወላጆቻችን ያስተማሩን በጣም አሳዛኝ በሆነ ሁኔታ የከፈሉት መስዋዕትነት እኛን ከጓደኞቻችን እኩል ለማድረግ ጥሩ ትምህርት ቤት ለማስገባት የከፈሉት መስዋዕትነት የጠረጉት ሽንት ቤት ጽዳት ሰራተኛ ሆኖ መንገድ ጠርገው በፋብሪካ ውስጥ ወዛደር ሆኖ ተሸካሚ ሆኖ በብዙ ሁኔታ ጤና በማጣት ዋጋ የከፈሉ ሰዎችን እንኳን ስንፍና
የሰዎችን መስዋዕትነት እንኳን አያከብርም ለሰዎች መስዋዕትነት እንኳን ክሬዲት የለው ለማሰለም ተጠየቀው ቤተሰቦች አንተን እዚህ ደረጃ ለማምጣት ለፍተውባል ደክመዋል ደክመዋል የራሳቸው ምኞት የራሳቸው ፍላጎት ትተው ለአንተ ኖረዋል ስንፍና ማለት ኢቭን እነሱ ለከፈሉት መስዋዕትነት እንኳን ተገቢውን የሆነ ክሬዲት አለመስጠት ማለት አቤት ብዙዎቻችን ሚስቶቻችን ዋጋ ከፍለዋል እነሱ ለከፈሉት መስዋዕትነት እንኳን ክሬዲት አንሰጡ ስንፍና ሰዎች ለኛ ለከፈሉት መስዋዕትነት እንኳን ዋጋ የለውም ክብር የለውም ክብር የለውም ሰው ክብር ካለው ቤተሰቡ ለከፈለለት መስዋዕትነት ጓደኛው ትምርት ቤቱ አስተማሪው ሚስቱ ጮኛው ወንድ ሴት እኔ እናንተ በቦታው አስገቡት ክብር ያለው ሰው ከተቀመጠበት ይነሳል ከተኛበት ይወርታል ለምን ይሄን ጉዳይ እንደማወራ አላቅም እኔ ዛሬ ላካፍላችሁ አስቤ ተዘጋጅቼ በመጣሁት ስለ መጽናናት ስለ መጽናናት ኮ አታመቻምቹ እንደ ጴንጤ ሰነፍ አለ እንዴ እውነት እናወራ ከተባለ እንደ ጴንጤ ሰነፍ የለም አንተ እንደ ጴንጤ ሰነፍ እንደምንም ተማሙተን 10 ጥፍር ቀለም ያላት ሱቅ እንከፍታለን 10 ነች እሷ ሱቋም ያላት ጥፍር ቀለም 10 ነች ከዛስ እኛስ ከቅልፋችን ምን እንነሳው 10 ሰዓት ላይ ነው ከዛስ እንመጣለን ቸርች እግዚአብሔር ሰው ፕሊስ በቃ ስበርልኝ በኢየሱስ ስራም ቢብሎኛል በኢየሱስ ምን አይ ሰነፍ ሂድ መርካቶ መርካቶ ሂድ ማን ወጥሮ እንደሚሰራ ሂድ በልቶ ሳይበላ ቋጥሮ ሳይቋጥር እጆቻቸው ነው እኔ እንደውም አሁን ሰው እጁ ከለሰለሰብኝ ጴንጤ ነህ እላለሁ ስራ ካለ መወደዳችን ብዛት እንዴ ነህ አንድ ልጅ መጣች ቅርብ ቀን እግዚአብሔር ሰው አለች አቤት አውቃት ለማክር ፈልጌ ነበር አለች ስለምን ስለ ስራ የቸርች ነሽ አልኳት ቸርቿን ነገረች እና ታዲያ ፓስተርሽን አትነግሪው አልኳት ነግሪው ነበር አለች እና ምን አለሽ አንድ ሆነ እንትን ስሙን አልነግራችሁም ታሪኩን እንዳይታወቅ የሆነ ቦታ ላስቀጥርሻለኝ እና አልኳት ኖ እኔ የምፈልገው እንደዚህ ቢልቦርድ ላይ ቲቪ ላይ ከተየ ከሰማት አናተ ላይ ልትለኝ ስለሆነ እት አያሷ ሾ የሌለው ስራ አትሰራም ለምን ትሰራለች ሾ ያስፈልጋላ ሾ ግድ ነው ያስፈልጋ ታውኝ ምን ለማለፍ ፈልጌ ነው አንድ ጴንጤዎች ማስተካከለልብን ጉዳይ ቢኖር የሥራ ባህላችን መስተካከለልበት ስንፍና ጭራሽ ከህይወታችን ማራቅ አለብን ብዙ እድሎች ያመለጡ በስንፍና በጣም ብዙ ስንቱን ከፍቶ ይቻለው እግዚአብሔር እሺ የሌላውን መስዋዕትነት ዋጋ አይሰጥም እንዲህ ብላችሁ ጻፉ ስንፍና ጊዜ ተሰጥቶት ጊዜ መጠበቅ ነው ጊዜ ተሰጥቶት አልኩ ግን ጊዜ ይጠብቃል ጊዜ ተሰጥቶታል አሁን የሥራ ጊዜ ነው አሁን የመማሪያ ጊዜ ነው አሁን የመሮጫ ጊዜ ነው አሁን አስፈላጊው ዋጋ የመክፈያ ጊዜ ነው ግን እሱ ደግሞ ጊዜ ይጠብቃል በዚህ መሆናችሁ በቴሌቪዥንም ተከታተሉኝ ሰዎች ጣላትን የሚያፋፋ ትልቅ መሳሪያ ቢኖር ስንፍና ነው ጻፉ የብዙዎቻችን ጣላት ወደ ዓለም ውደቅ ደረጃ የፋፋው በስንፍናችን አማካኝነት እኔ እንደውም ስጽፍ እንደዚህ ይያሉ እኛ ጋር ያለ የጣላት ካድሬ ስንፍና ነው እኛ ጋር ያለ የጣላታችን ካድሬ ለጣላታችን የሚሰራ እኛ ጋር ያለ ካድሬ ቢኖር ስንፍናችን በከፍተኛ ሁኔታ ጣላቶቻችንን የሚያፋፋ ጣላቶቻችን የሚያሳድግ እኛን የሚያቀጭጭ ነገር ቢኖር ስንፍና ነው ምንም ይሁን
እግዚአብሔር በሰጣችሁ ጉዳይ ላይ መክሊታችሁን ተጠቀሙ። ማንም ይሁን በየትኛውም መልኩ በማህበራዊ ሚዲያም ይሁን በፈለጋችሁት ጉዳይ ብቻ ግን እግራችሁን ፍቱ፣ እጃችሁን አጽኑ። እግዚአብሔር እቺን ሀገር ሊባርክ በደጅ ላይ ነው። እግዚአብሔር ኢትዮጵያን ሊባርካት ነው በደጅ ነው። እግዚአብሔር በአይን ቅጽበት እንደዚህ ባለ ቅጽበት የብዙዎች ነገር ከታች ወደ ላይ ሲለወጥ ሲወጣ የምታዩበት ዘመን ቅርብ ነው። እግዚአብሔር with no reason ይሄን ቃል ወደ እናንተ እያመጣ እንደሆነ እንዳታስቡ። እግዚአብሔር አምላክ የብዙ ሰዎችን ታሪክ፣ የብዙ ሰዎችን መታወቂያ፣ የብዙ ሰዎችን ህይወት የሚቀይርበት ዘመን ከፊት ለፊታችን አለ። አሁን ይያለክ ያለው እንደዚህ ነው። ንቃ! wake up! ተነሳ! እኔ ልሰራ ነው። የሰማይን መስኮት ልቀድ ነው። ምድር ልከፍታት ነው። አላንቀሳቀስ ነው። የምስራቅንና የሰሜንን ንፋስ ላዘው ነው። የሰሜንና የደቡብ ንፋስ ሊታዘዝ ነው። አንዳች የእግዚአብሔር በረከት ሊመጣ ነው። እመነኝ፣ እግዚአብሔር ምስክሬ ነው። አይደለም በህልም ወንህ በህልም አስበ የማታቀው በረከት ወደ ቤት ይመጣል። እስቲ በደም ጮህና አሜን በለኝ። ይገርማቸዋል እንዴ? ብዙ ጊዜ እዚህ ቦሌ አካባቢ ሪል ስቴት ምናምን ማርኬቲንግ እና ሴልስ ምናምን የሚሰሩ ልጆች ሳገኝ እንዴት ደስ እንደሚለኝ፣ እንዴት ሆኖ ደግሞ ሳያቸው እንዴት ደስ እንደሚለኝ። ቆመው ፀሐይ ላይ ቆመው ዩኒፎርም አድርገው በጥቂቱ የታመነ በብዙ የሚሾም እግዚአብሔር ያውቃል። እነ ማንን ብሌስ ቢያረጋቸው። እግዚአብሔር ሰነፍ ነጋዴ አይደለም። እግዚአብሔር ሰነፍ ሀብታም እንዳይመስል። እግዚአብሔር ከማን ጋር ምን ቢሰራ እንደሚያወጣው በደንብ የሚያውቅ አምላክ ነው። ለማን ምን ቢሰጠው ለወለ ለበላተኛ መበልን ለዘሪ ዘርን ይሰጣል። እግዚአብሔር ወለ ለበላተኛ ዘር አይሰጥም። እግዚአብሔር ለበላተኛ ዘር አይሰጥም። እግዚአብሔር ለበላተኛ መብል ነው የሚሰጠው፣ ለዘሪ ነው ዘር የሚሰጠው። እግዚአብሔር ለማን ምን መስጠት እንዳለበት ያውቃል። አንተ በላተኛ ኮክ ፋብሪካ ለምን ይሰጣል? ልባለው አባላ አባላ እግዚአብሔር አንተ በላተኛ ኮክ ለምን ላንተ መኪና ይሰጣል? ለምን ላንተ ገንዘብ ይሰጣል? በላተኛ ነህ አንተ በላተኛ ነህ። ፕላዝም ብለ ብላ እየዞርክ ብላ የፈለከውን ያገኘውን ይጨምር። ዘሪ ግን ከሆንክ እግዚአብሔር ዘሪ ይሰጣል። እግዚአብሔር ከማን ጋር ምን መስራት እንዳለበት በደንብ የሚያውቅ ጎበዝ ነጋዴ ነው። ለማን ምን ቢሰጠው እንደሚያበዛው ያውቃል እግዚአብሔር። ለማን ምን ቢሰጠው ወስዶ ቦታ እንደሚሰጠው ያውቃል እግዚአብሔር። ስንፍና ክፉ ነው፣ ለሞት ማንቀላፋት ነው። እንደውም እኛ ሀገር ታውቃላችሁ፣ አንዲት ሲዮኒስ ሴት እንደውም ስትናገር አይቻታለሁ። ከደሃና ከሀብታም ትሁት ማን ነው ስትል አይቻታለሁ። ከደሃና ከሀብታም ትሁት ማን ነው? ደሃ። ከደሃና ከሀብታም የሚጸልየው ማን ነው? ደሃ። ከደሃና ከሀብታም ትድሜ ነው ማን ነው? ደሃ። ከደሃና ከንትን ማን ነው የሚለው? ደሃ። ከንትና ከንትን ማን ነው የሚለው? ደሃ። እናንተ ምን ደሞር ምፈልጉ ስትላቸው ሀብታም አይሉ ምን ማለት በሌላ ማርያ ጌታ ይባርከኝ። ጻፉልኝማ እኛ ጋር ያለ የጥላት ካድሬ ነው ስንፍና። ጴንጤ ደግሞ አይስነፍ ሲሰንፍ ምን እንደሚል ተመልከት። ይሁን ይሄን አጎበኙንም እንዴ አንጎበኝም። ጌታ ትጎበኛቸዋለህ አላለኝም፣ እጎበኛቸዋለሁ ነው ያለኝ። አለቀ። ትጎበኛቸዋለህ አለ። እኔ ጎበኛቸዋለሁ አንተ ዝም ብለህ ስራን ስራ ብሎኛል ጌታ። ጻፉ። ስንፍና ሰው በፍቃዱ የሚጨልጠው መርዝ ነው። ሰው በፍቃዱ ወዳጆቼ፣ መርዝ ፈሳሽ ነው፣ ፈሳሽ ሁሉ ግን ውሃ አይደለም። ሰው በፍቃዱ የሚጨልጠው መርዝ ቢኖር ስንፍና ነው። ስንፍና ነው። ስንፍና ሰው በፍቃዱ ቢጨልጠው መርዝ ነው። ከውጭ ሀገር የመጣችሁ ሰዎች እዚህ ውስጥ ያላችሁ፣ ምናልባት ካላገባችሁ እዚህ ያደባ ሰነፍ አለ። አድብቶ ሚስት የሚጠብቅ አድብቶ እሁድና አርብ እየዘነጠ የሚመጣ ሰነፍ፣ ሚስት ባገኝ ብሎ ያደባ ሰነፍ አለ። ነግሬሻል፣ የለውበትም። እኔ ማርሴል ቸርች ነው ብለሽ
አይደለም ይልሻል የሰራይ ጌታ እግዚአብሔር እንዲህ ብላችሁ ጻፉ ስንፍና ማልቀስ እንኳን ማትችሉበት ጉዳት ነው ሰው ሞክሮ ደክሞ ቢበላሽበት ድምፁ ከፍ አድርጎ ቢያለቅስ ማንም ያዝንለታል ሰው በስንፍናው ማልቀስ እንኳን ማይችልበት ጉዳት ነው ይገጥመው ወየው ስንፍናዬ ወየው ስንፍናዬ አትል ወይኔ ወይኔ ወይሌ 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 አትልም ምን ወክሽ ስንፍናዬ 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 አትልም ሞክሬ ሞክሬ ብትል ይሰማዋል ሰዎች ስንፍና ግን ለለቅሶ እንኳን አይመች ለለቅሶ እኔ አሁን በፊት ሐዋሳ በነበርኩ ጊዜ አንዳንድ አገልግሎቶች ነግራቸዋል ፕሊስ ቆበሱ ነው ትምርት ተዘጋጁ በደንብ አገልግሉ ኮሚቴ ሁኑ የሆነ ነገር ሁኑ የሆነ ነገር ሁኑ ላሉ ሁኑ ግዴላችሁ እኔ 5 አመት ንብቆየው እዚህ ሀገር ላቸዋለሁ እንዳልኩትም ያው እኔም እዚህ ነግራቸው እኔ 5 አመት ነው እዚህ ቸርች ብቆየው አፍተር 5 years በቃ እኔ 20 አመት ከዘራ ይሄ እዚህ ተከታታይ ትምርት ማወራበት ምን ምክንያት ነው 5 years ነው እዚህ ሀገር ምቆየው ከዚህ በኋላ የት እንደምሄድ እግዚአብሔር ነው ያውቃው እኔም አውቃለሁ ግን ነግራቸዋለሁ ሰነፍ ከሆናችሁ ለለቅሶ ቆራ አይመችም አንላቀስም እኔና እናንተ አይመችም ለለቅሶ እንኳን እንደዚህ ብላችሁ ጻፉ ሰነፍ ሰው እውነት ተኮር እግዚአብሔር ተኮር ቃሉን ተኮር ራይ ተኮር አይደለም ስሜት ተኮር ነው ሰነፍ ሰው ሰነፍ ሰው ይሄ እውነት ተኮር አይደለም ራይ ተኮር አይደለም የእግዚአብሔር ቃል ተኮር አይደለም ስሜት ተኮር ነው ሰነፍ ሰው ስሜት ተኮር ነው ሰነፍ ሰው ሰነፍ ሰው ስሜት ተኮር ነው በጣም አሁን ለምሳሌ ለመስራት ሲያስብ ስሜቱን ማለት ይሄ ከኔ ጋር አይሄድም ይላል ቆይ ካንተ ጋር የማይሄድ 200 ብር እስቲ ያል እጁን ያሳይ 200 ብር ከኔ ጋር አይሄድም ይሰው እጁን ያሳይ 10 ሺህ ብር ከኔ ጋር አይሄድም 2 ሚሊዮን ብር ከኔ ጋር አይሄድም 20 ሚሊዮን ብር ከኔ ጋር አይሄድም ሚል ሰው እዚህ ስካል እንዴ ብሩ ካንተ ጋር መሄድ ከሆነ ስራው እንዴ ነው ካንተ ጋር ማይሄድ እንዴት ነው ማይሄድ ስራው ይሄዳልኝ እንዴ ይሄ ስራ ከኔ ጋር አይሄድም ትሉ ሰው ለምን ማይሄድ አስተናጋጅነት ካንቺ ጋር ለምን ማይሄድ ለምን ነው ማይሄድ አንተ የቀን ሰራተኛነት ካንተ ጋር ማይሄድ ለምን ነው ምን ስለሆንክ ማን ስለሆንክ ነው ማይሄድ ጸዳ ሰራተኛነት ካንቺ ጋር ማይሄድ ምን ስለሆነ ነው ኦኬ እሺ ትምርት ካንተ ጋር ማይሄድ ምን ስለሆነ ነው እሺ ጉዳይ አስፈጻሚነት ካንተ ጋር ማይሄድ ምን ስለሆነ ነው ከኔ ጋር ካንተ ጋር አይደል ካንተ ጋር ሄዶ ምንድነው ካንተ ጋር 2022 ሞዴል የትኛው መኪና ነው ካንተ ጋር ሄዶ ባንተ ላይ ነው ሄዶ እንጂ ካንተ ጋር አይደል ባንተ ላይ ነው ሄዶ ዋይፍ ያው እዛ ጋር አለች ወለይ እኔ ሚስት በየአይነት ሰርታለች በየአይነት አስተናግጃለሁ ከኔ ጋር ከብቶች ገስታለች ከኔ ጋር አተላፈትፈታለች ከኔ ጋር እኔ ሹፌር እሷ ረዳት ሆነ ፊቷን በጨርቅ ሸፍና አዲስ አበባ አዲስ አበባ አዲስ አበባ አዲስ አበባ ብላለች ከዚህ ከቴሌባር ደግሞ ሐዋሳ ሻሸመኔ ሐዋሳ ሻሸመኔ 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 ብላለች እንደውም አንድ ጊዜ ትራፊኩ አስቆመን ትርፍ መስለው አስቆመን አይደል ማይኩል ለሷ በሰጣት ደስ ይለኛል ምን አለሽ ትራፊኩ አስቆመንና ምን አለሽ ትነገረችው ትርፍነሽ ሲለኝ አይደለም ረዳት ለኝ አልኩት እሺ ወደኔ ዙሪና ታርጋውን ንገሪኛል ታርጋውን ሳታይ ታርጋውን ንገሪኛለት ከዛስ 2391 ስለው ለቀቀ 2960 1 ስለው ለቀቀ ብላ ነገረችው የመኪናችንን ታርጋ አሁን አነርሶ ይመጣና ሚስት በዚህ ቤተ ክርስቲያን ይለኛል ምን አይነት ስራ ይምጣል ላንተ እኔ ምን ይምጣል ካንተ ጋር የሚሄድ ስራ ምንድነው እስቲ ማለት ጸዳ ፈታ ለቀቅ ብለ ጸዳ ያለ ስራ
من صدى على سرا صدى على كيسي زمن صدى على سرا مثل من أمي هون لمن ترفق زيون سرانجي يو زيغا متايوت بول وندم ماتش بول انجرا كفاف لالر ليسرو سرطان زبنين سرطان أمباشا غاقران يقول لي وندم اسو لجو اتشون ميستمرو هون امريكا قوي يا مكينو تشون كتر لنقراتشو هل نقراتشو مكاين يبزا بطل ونا تيرو كنون أمباشا قاقروال ليسترو سرطوال تبكا سرطوال هاول لجو تشون أمريكا نستمرال كان دي مولي سوس جزي تلقوي سرطوال يسرائي قتاك زيابير اندسي لاتشوال اسو سموتي لاتشوال اسونا سموتي لاتشوال نورو اچو يقيرال يلاچو تبارك اللي كچو اندي بلاچ صافو سنفسو زارو مغزيرو ماملاكو نو صافو سنفسو زارو مغزيرو ماملاكو نو اسپري سيون املاك نه يالو سنفسو زارو مغزيرو ماملاكو نو زارو مغزيرو ماملاكو نو مالك مارت نو چگر يلبت قالو سانتي گنيبت بچا انجي بياغوارام چگر يلبت اغزير مستو زارو مستو چگر لبت مسرفزو لما سالا قنابلو يقنون چرنت نو ميطبقو اندازي قنابلو قنابلو مرميون زارو مغزيروم املاكو مان نو قالكاي سنفز سنفزو اوني انن كان بهود كان ماستمارت كلو በጣም ትክክል ነው እጅክ በጣም በጣም ለመሰለ ወዳጆች እኔ ሁልጊዜ እዚህ ያላችሁ ወጣቶች በደብስም አገልግሎት እኔ ሁልጊዜ ሳስተምር እናንተን ያሰብኩ ብቻ አይደለም ማስተምረው እኔ ማስተምረው ማርሲል ቴሌቪዥን የማይታይበት የገጠር ቀበሌ የለም ቁጭ ያለ ብዙ ኢትዮጵያዊ አለ በየገጠር ከተማው በየክፍለ ሀገሩ ይሰማል ቁጭ ብሎ ማታ ማታ ይሰማል ይሰማል ይሄን ትምርተማ አባትየው ከፋር ጎን ነው ያሰሙት كف الناتي يوكف منو جيتا سنف بالوچ طوات كبيتاچو وتاچو لك وطو عند امارلات اندمي كراي ميزي ماتا امشاش لاي لاغر ستوادقو اندنبر اسمسلاچو جنا كوچ ستگبو غوامت من اندسراچو انداتتيقو ريپورت انداتاقربو غوا منام بلاچو سي دكمونيا لرفبت قال ساعات بوالا راسو تيك توك 5 ساعات يا سنفسو زاروم اغزيرو ماملاكو نو سنفسو املاك يلو يتشال امراج كاغنيا بچرتاو يجدد ناتي در عند غزي اندزي يالكوات راسين اطفال لوالكو فندچي تطالچي راسين اطفال لوالكوات يني نات بمن يون النارج بمن بمرس بطيت ببمب بمكينة بمن يون اللي يني النات ألقوا إياه مالك راسي ناطفة اللو يالك بيت سبب من بتبت لجال زاقة بمن يون اللي مكينة كالك زاجو بمن يون اللي راسي متطفو بفلكو عطفة عطفة اندوم يقرمال اندوم بيالو عندك زي موت حالو يالاچو بيت سبوچاچو متاسچنقو من حال بتموت چگرو کو اتموتو بتام راسين اطفالو يال مياسفرا راسو چگرو علم اطفاتو من حال ساينگرن بياطفا اتليست بقرو دميوا ازن بلتا ياچي مسكين النات بالامي ملس بسيسا يالاي تكبلا اتليست انكون عند سمون غونوان عرف انداتارك انت اتموتم اكتر يمتال انجي ايموتم تملست نسال هيرك سنل تفطال اغزابير يا بيزنسون ماري ليسات يفلقال
ሊያስጨብጡ ይፈልጋሉ። እግዚአብሔር መስክረን እመነኝ ይወል የሸጥ ካሁን አይነት አይደለም ከሱ የሚበልጥ እግዚአብሔር አሳልፎ ይሰጣል። የተበላሸብን አይነት አይደለም ኑይ ሞዴል እግዚአብሔር ይሰጣል። በቃ አንተ ዛሬ እግዚአብሔር መንፈስ ሲመት እንዳለ መታመን ከሆነ አሜን ፈል ያልጠበቀው በር ይከፈታል። የሚከፍት የሚዘጋ የሌለው እግዚአብሔር ደጆችን ይከፍትልሃል፣ በሮችን ይከፍትልሃል። ትወጣለህ ይከናወንልሃል፣ ትሰራለህ ይከናወንልሃል፣ ትማራለህ ይከናወንልሃል። ምክንያቱም እግዚአብሔር ቃል ኪዳን ያለው ከሰነፎች ጋር አይደለም። እግራቸውን ከፈቱ ክንዳቸውን ካበረቱ ሰዎች ጋር እግዚአብሔር ኮቨነንት አለ። የምን ኮቨነንት አለ መሰለ? የመባረክ ኮቨነንት አለ። አሁን ያልኩ ያለው መሰለ ስራ ነው። ስራ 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 እቺን አገር መድኃኔዓለም ሊባርካት ነው። አንተ ደግሞ ስም በረከት ብቻ ሆኖ እንዳታል ስራ ስራ ይታይ ባርከኝ። ስንፍና ጻፉ እግዚአብሔርን በሰው መገምገም ነው። እግዚአብሔርን በሰው መገምገም ነው። ትክክለኛው ነገር እኮ ሰው ነው በእግዚአብሔር የሚገመገመው እንጂ እግዚአብሔር አይደለም በሰው የሚገመገመው። አሁን አንዳንዶቻችን የእግዚአብሔርን ሰጭነት፣ ሁሉ ቻይነት፣ አድራጊነት፣ የጸሎቱን መልስ፣ አባትነቱ ምናምን የምንገመግመው በሰው ነው። በጣም ሳናፍ እግዚአብሔርን የሚገመግመው በሰው ነው። ይኸው እንትናን ተመልከተው፣ እንትናን ይኸው አይተዋል ይላል፣ አይተዋል ይላል። እኔ ድሮ ቤተሰቦቼ በአንድ ወገን ያሉት የአባቴ ቤተሰቦች ሁሉም ውጪ ናቸው ይሉኛል። ከስንፍና የተነሳ ጠምጃቸው ልሞት። ለምን አይልኩም? ለምን አይልኩም? ለምን ይልካሉ? ለቆይ ለምን እንደም ይልኩት አሁን ሲገባ ይልካ ለምን እንደም ይልኩት ለምን አይልኩም? ለምን አይልኩም? ዘመዶቼ ለምን ይልካሉ? ውጪ ናቸው። ራስ ሰፈር ላይ ራስ ሳወራ የፋዘር ወንድሞች ውጪ ናቸው። ምነው ፋዘር ራሱ እኮ ወጪ ሆኗል፣ ወደ ጌታ ሄዷል ልፈልግ። ሰነፍ አይቀየም። በጣም የሚቀየመው አይታችሁ እኮ እንደውም የተሳካለ ጎበዝ ሰራተኛ ሰው እኮ አይቀየምም። ሀብታም እኮ ሰው አይቀየምም። ሾኩን እዛው ትቶ ነው የሚነቅ። ሰው ያለ ምክንያት ደሃ አይሆንም ብራዘር፣ ሰው ያለ ምክንያት ደሃ አይሆንም። ነግራል ሁላችንም ራቁታችን የመጣን ሰው ያለ ምክንያት ደሃ አይሆንም። የሆነ ጉዳይ አለ ወይ አመሉ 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 ወይ አመሉ ነው ደሃ ያደረገው። ከዛ ሲቀጥል ስንፍን ጻፉልኝ እቺን ጉዳይ ስንፍና ጻፉ። ወደ ልጆች የሚተላለፍ በሽታ ነው። ወደ ልጆች ሁሉ የሚተላለፍ በሽታ ነው። አንድ ተላላፊ በሽታ እስካሁን ክትባት ያልተገኘለት በሽታ ቢኖር ወደ ልጆች። እስቲ ወንድ ልጆቻችሁን ይዋቸው፣ ቁርጥ አባታቸው አልኩ በቃ ጌታ ሆይ ያልኩ እየጸለይኩ ነው። አሁን እኔ ገላገልኩት እያልኩ ምን ነው ወደ ልጆች የሚተላለፍ በሽታ ነው። ባይተው ስንፍና። እናቴ ድሮ ፊደል ስታስቆጥረኝ ሀ ሁ ሂ ሃ ሄ ህ ሆ፣ እንደ አሁኑ በታብሌት አይደለም ፊደል ግርግዳ ላይ ተለጥፎ ሀ ሁ ሂ ሃ ሄ ህ ሆ። እንደገና ሀ ሁ ሂ ሃ ስንት ጊዜ ቆጠርን? ሶስቴ። ስንት ቤት ቆጠርን? ሀ ቤት። በመሀል ላይ ያለችኋች ምንድን ነች ስትለኝ ቀ ቋ ይዛ ይኸው ለዚህ አካባቢ እኔ አሁን ብዙ ጊዜ ያመኛለሁ። እናት ይዘረክ ስንፍና ወደ ልጆች የሚተላለፍ በሽታ መጥፎ ነው።
تمرت بيت تماري هوني بدم سوين مي كتلوتن تياكي وش هونت وين حسات بلا ملس إلال رزو يمي كتلوتن تياكي وش بيجي يعني قص مسمرو كالك أرجع رسوم هونت نحسات ميلون أنت ترى كتر أنت أم بسا يبيت بلو كالك مسمرو تون ها هونت لا حسات لم يسروا يسووا تراسو شكر نعم تي سيانة بود على لكم صوفوا راسو يمي كتلو تنتي ياكو جهلم أم بسا يبيت يهلم أنسى زانو أنسى زار اللهم يهلم هاونت لا حسد كذ انتي سنفنا ودلي جوش ميتلالف بشتان اندي بلاج صافو سنفنا اكزيابير لزاري مدبو لنقا مكترنو اكزيابير لزاري مدبو لنقا مكترنو سنفنا احاول لزاري كوني مدبو اكزيابير لزندروني مدبو لاهوني مدبو اكزيابير بركتاني ندسي يالا شو يسمى شين دورة تسفارك لزاري مدبو لنقا مكترنو سنفنا لزاري كون بالفوزي اللي جوتش تاتبيا دزي اينا متاتبيا منام سنة سارة አንድ ግንበኛ እጭክ ሰነፍ ነው እጭን ምታከል ሲንቶ ነው ከረቹኩ 11 ሰዓት አምስት ጉዳይ ምናም ሰልትቷታል እኔ ሰመጣ እየታጠበ ነው ምንድን ነው ሲንቶ አልኩት አይ ሰዓት ደርሶ ነው እጭ አራት ጊዜ እኮ እንደዚህ ብታረጋት ታልቀለችኩ እመኑኝ በጣም ብዙዎቻችን አሁን ያለብን አሳይመንት كنغا سنو طوات اسكار بدرس بيتشا وطرن اه طبق ارغن بيرو متر بيرو دول دول متر هيدا ارغن عند سامنت كسنو اسكار انكر ارغن سرا راسو يلل كوستر ارغن متا متا بتارغو يكفتلكو لا زاري تمدبون لا نغا اتقطر قرس يجمر كون ساتي قرس كون براتن نس እንዲበለ ጻፍ የመጨረሻ ስንፍና በጣም የሚገርማችሁ ነገርም ነግራችሁ ስንፍና አውሬን በፈገግታዬ እማርከዋለሁ ብሎ ያስብ አውሬ ኮን እዬ ሰነፍ በፈገግታው አውሬ የሚማርክ ይመስላል ወይ ባለባበሱ አውሬ የሚማርክ ይመስላል ይገርማል አንበሳ ባንታ አለባበስ አይማርክም እንዴት ትብልበስ አውሬ ባንተ ፈገግታ አይማርክም እንዴት ትፈገግ በላንት ይያል እንዴት ለምን ያፋር በፋቀ ይዛስክ እንዴ ፈለክ አርገሳክ ከፈለክ ዲብ ላሰርተሳክ ባንተ ፈገግታ ግን አይማርክም ሰነፍ ይቀርማል በጣም ከመስነፉ የተነሳ ባለባበሰ አውሬ ያላምዳለው ቢሉ ሁሉ የሚያምኑ إيماني كسامنت سامنت كسامنت سامنت سولي زنت عيشت كزنت أبي هوني هوني نقر إنكو قل من اللي فلقينو يهي يكيل السابين اندازي بلاش صافو سنفنا سنفنا بنسو لبنا سراهو سايحون بنسو آفو تمامنا سنفنا بنسو لبنا سراو سايحون بنسو عفو يتمام منال بنسو عفو يتمام منال يمي سارو سووش مي تاقو سووش باب زانيو مزوه مي سارو سووش مي تاقو سووش بطاق اوران راسو انا يتاقونا بانك بيتوست بطام شاقاوه يونو سووش سرا مي سارو سووش عون بزونا بيورت مي ساروس اكي سارا سرا اتشو راسو اوران مي تمام منو تراسو بافا اتشو نو سنفوش እንደምንም ብዬ ባግባባት ባገባት ከዛ አሜሪካ ብገባ ብሎ ያምናል ይገባል ወራ ይቀመጥም ተዛት ይላል እዚ ደሙ የሚመጡ ምስኪኖች አሉ ምስኪኖች አሉ ደውሎ አንተ ጋ ነው ያየሁት የተዋወቁት ይላል እኔ ስትተዋወቁ አላየሁ አና ሰዎች የፍቅራቸው ትሩፋት ተጠቃሚ ሳልሆን የጠባቸው ገፈት ከማሽ ላይ ያረጉኝ ይመጣል እኔ
ተዋወቁም ሲገባበዙም አንድ ቀን እዚች ስካይላይት ጋብዘውኝ ማያቁ ሰዎች ሲሞነጭ ሲዋጭራት ሊያስገቡኝ ሊያስቦጭ አረ ነው ያለቦጭርም እንትም የመጨረሻ ስንፍና ጻፉ አስፈቅዶ መዝረፍ ነው አሁን አስፈቅዶ ዘራፊ በስቷል ባለፈው እኔ ቤት የገቡ ሌቦች ነበሩ ለሊት ተነስቼ 9 ሰዓት ያነበብኩኝ ለከ 10 ሰዓት ከሁለት ደቂቃ አራት ሌቦች በታክሲ መጣው ጅቦን ቆርጠው አንተ ያንን አጥር የመዝለል አቅም ያለው ሰው እንዴት ሌባ ይሆናል እኔ እንደም by the way መስኮቱን ሁሉ ከፍቼ እንደ ቶሎ ሄዱብኝ እንጂ መልካም ወጣት በነዛ ጋብያቸዋለሁ ምናውል ሮጬ ሲሄድልም መስኮት ከፍቼ አጥቶታ ማተ ብዬ ነው ሰጠዎች እነዚህ ሲያስገድደውንም ይዘርፉን አስፈቅዶም ይዘርፈንስ ስንፍና እኮ አስፈቅዶ መዝረፍ ነው ቸርች ውስጥ ያላችሁ ቀፋዮች አዳዲስ ሰው ሲመጣ እየጠበቃችሁ ምትቀፍሉ እየተዋወቃችሁ ምትቀፍሉ እኔ እናንተ አይደላችሁ ምትገርሙኝ ተቀፋዮቹ ናቸው የሚገርሙኝ ሚቀፈሉት ሰዎች አታቁም እሺ መቀፈል ፈለጣ ፈለጣ ቸርች ውስጥ ፈለጣ መተዳደሪያቸው የሆነ ሰዎች ፈለጣ ባማረ ቀኔ እንላልኝ ውጣ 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 ላሎ ነው አጋንቱን እንዴ ይሄ አሮታም አይጮ እንዴት ይጮ ከዛ አዳዲስ ሰዎች ሲመጡ ወንበር ይሰጣሉ አዳዲስ ሰዎች ሲመጡ ሰላም ይላሉ ወደ ቢሮ ሲሄድ ይተዋወቃሉ ሃይ ምን አይላሉ አሳብ ይሆናሉ ካውንስል ኢንግላይኒንግ ይላሉ ካውንስሊንግ ላይኒንግ ይላሉ ህይወት ራሱ እነሱ ላይ ኤንጂኤ ከሰረቀ ቆይቶ ኦሬዲ ፖዚቲቭ የሆኑ ሰዎች ከዛ ፈለጣ ከዛ በኋላ ሳንቲ መቀበል ስራቸው እንደዚህ እንደዚህ ሆኖ ሰው እንዴት ፈልጦ ሱፍ ይለብሳል አፈር ብትለብስ ይሻላል ፈልጠ ሱፍ ከምትለብስ እንጨት አፈልጥም እንጨት ፍለጥ ሴት ፈልጠ ሱፍ ከምትለብስ እንጨት ብትፈልጥ ድንጋይ ብትፈልጥ ይሻላል ምስኪን ፈልጠ ሸሚዝ ከምትለብስ ሚፈለጡት ይፈለጡ እናንተን ይፈለጧችሁ ይፈለጧችሁ ቸግሮናል ስጡን ስንላችሁ ለመስኮት አሰጡንም ይፈለጧችሁ አስፈቅዶ መዝረፍ ነው ስንፍናኩ አስፈቅዶ አሁን ስንቱ ልጅ ነው ቤተሰቡን አስፈቅዶ የሚዘርፈው የምሳ ብሎ የሚዘርፍ ድምፁ ራሱ ሲያስፈራ ድምፁ ራሱ ሲያስፈራ ይሄ አንዳንድ ቤተሰቡን የሚፈልጥ አንጂማዬ እሜ ሚል አንቺሜ ይላል መንደናው ፈለጣ አስፈቅዶ መዝረፍ ነው ስንፍና የመጨረሻ ስንፍና ጸሎት ላይ ይተኛል ወሬ ላይ ይነቃል ቁልጬ ነው በቃ ወሬ ላይ ጸሎት ላይ ይተኛል ወሬ ላይስ አጭር ረጅም አጭር ረጅም ረጅም ያበራል ወሬ ላይ ድሮ አስተውሳለሁ ቤት ስንጸልይ እንጸልይ ይባላል ቤት ለቤት ጸሎት እንጸልያለን እና ፋዘር እየጸለየ በዛው ሶፋ ላይ እንተኛለን ለክ ፊልም ሲባልስ ታላቅ ፊልም እኮ አልቆ ሁሉ አንተኛ የሚገርማል ሰነፍ ከመሆናችን የተነሳ ጸሎት ላይ እንቅልፋችን ሲመጣ ወሬ ላይስ አቤት ስንነቃ እንደውም ራሱ እኔ ይገርመኛል በጣም ለዚህ ይሆናል ወሬ ጴንጤዎች በጣም በከፍተኛ ሁኔታ ለምን የወሬ ችግር እንዳለብን ራሱ አያይታል ጆሮ እንዲያዞር እዚህ ጋር ቁጭ ብለው ከኋላ ያለ ወሬ የሚሰሙ ሰዎች አሉ ከኋላ ያለ ወሬ ሰማ
እንዲ ብላ ጻፈ ስንፍና ዛሬ እንጂ ነገ አይታዩ በቃ ዛሬ ብቻ ዛሬ ከበላ ዛሬ ከጠጣ ዛሬ ጸዳ ካለ ፈታ ካለ ዛሬ ስኒከር ካረገ ጉቺ ከለበሰ ሰንሰለት አንገቱ ላይ ካሰረ ቢዩዋሎ ነው አንድ ልጅ እንደዚህ እንደዚህ ያለ ይመጣል ምን ይሄ 90 ኪሎ ስንፍና ሙሉ ኪሎ ስንፍና ያስተውቃል እንደዚህ እንደዚህ ያለ እስታይለኛ ምና እግዚአብሔር ይባርካችሁ አሜን ነው አሜን ነው ወይ የትጉ እጅ ትገዛለች ይሁን ይማረን እስቲ ጆቻችሁን ከፍ አድርጉ እንደዚህ ይሁን ይነን እንደዚህ ከፍ እንዳረጋችሁት ልክ እንደዚህ እንደጃችሁ ከፍ ያለ እንጀራ እግዚአብሔር ይሰጣችኋል አሜን ከፍ አድርጉ ጆቻችሁ እያያችሁ ይከፍ ገዥነት ከቤታችሁ አይጠፋም አሜን ማታ ካጫታ ልጆቻችሁ በጌታ በኢየሱስም ከፊት እንጂ ከኋላ ይሆኑባችሁ አሜን ከፍ አድርጉ ጆቻችሁ መኪና በሹፌሩ እጅ እንደሚወሰን ልክ እንደዚሁ ወሰኝ ሆኑ ጉዳዮች እጃችሁ ይገባል አሜን ቆይ ልጸልይላችሁ ወሰኝ ብዙዎች ያልበራላቸው ብዙ ሰዎች ጋር ያልመጣ የቢዝነስ አይዲያ የሥራ አይዲያ በጣም ከዚህ በፊት ማንንም ያልሞከረው አዲስ ይሆነ ክሬቲቪቲ አማታካቻ በኢየሱስም እግዚአብሔር እጃችሁ ያስገባል አሜን 100 አመት አማቻቲ ለባ 70 አመት ከ100 አመት በላይ ትውልድ የሚቀባበለው የሥራ በር ይከፈትላችኋል ወይኔ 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 በጌታ በኢየሱስም ይሆንላችኋል በኢየሱስም ይሆንላችኋል አሜን ቁሙ እስቲ ልጸልይላችሁ ቁሙ አሁን እንደዚህ በሉ አራክፉ እንደዚህ እንደዚህ አራክፉ አው ቆሻሻ እንደሚራቅፍ ይሄ መንፈሳዊ ነገር ነው ታረጉት ብራዘር ሞኝነት ምናምን እንዳይመስላችሁ ማናቸውም አይነት ይሄ ስንፍና በጌታ በኢየሱስ ክርስቶስ በጌታ በኢየሱስ ወደ ኋላ ያስቀረ ስንፍና በልከላክ ላይ ያራገፍ አንዴ ቀጸልይ በጌታ በኢየሱስ ክርስቶስ መስራት ያለብኝን እንደሚገባ ሰራለሁ ማድረግ ያለብኝን እንደሚገባ አደርጋለሁ ማድረግ ያለብኝን ማድረግ ባለብኝ ሰዓት አደርጋለሁ በልና ጸልይ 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 አንድ ጊዜ ጸልይ ማድረግ ያለብኝን ከሚገባ ጊዜ አደርጋለሁ ጊዜው አደርጋለሁ በሰዓቱ አደርጋለሁ በቦታው አደርጋለሁ እግዚአብሔር ይባርከኛል ህይወቴን ይቀይራል በጌታ በኢየሱስ ክርስቶስ በነጸልይ ድምጽና ሰማነ ጸልይ ዋን ሚኒት ጸልዩ ጸልዩ አንዴ አይሰማኝም ድምጻችሁን አሰምታችሁ ጸልዩ በጌታ በኢየሱስ ክርስቶስ በጌታ በኢየሱስ ስንፍናን ካሳቤ ከቤቴ ከህይወቴ አወጣለሁ እግሮቼን አራምዳቸው እንቀሳቀሳለሁ እጆቼ ይሰራሉ በጌታ በኢየሱስ ከማንም አልጠብቅም ከማንም አልጠብቅም የማንንም እጅ አልጠብቅም እግዚአብሔር ይባርከኛ እግዚአብሔር ደጆቼን ይከፍታል እግዚአብሔር ቤቴን ህይወቴን ይባርካ ማታ ካታሊቫንታ እሺ ከፋር ጉጆቻችሁ አሜን ትላላችሁ እኔ ጸልይላችኋለሁ በጌታ በኢየሱስ የትኛውም የድካም መንፈስ በኢየሱስም እየተራገፈ ይሁን ማታ ሊባ በደም ባርካችሁ አሜን በሉ የትኛውም የድካም መንፈስ በኢየሱስም እየተራገፈ ይሁን የተራገፈ ይሁን በኢየሱስ ከዚህ በኋላ አንድ አመት የፈጀባችሁ ጉዳይ በአንድ ሳምንት ማለቅ ይጀምራል የዘመናቱ ጉዳይ በሰዓታት ማለቅ ይጀምራል የናንተ ነገር በጌታ በኢየሱስም እየሰፋ ይሄዳል ይሁን አቤቱ መባረክን ባርከኝ እንዳለ ያቤት እንደ ጸልይ አቤቱ መባረክን ባርከኝ እጅ በላይ ላይ ትሁን አገሬንም አስፋንታ ድንበሬን አስፋንታ ዛሬ ጸለይኩልህ ትንቢት ተናገርኩኝ በጌታ በኢየሱስ ክርስቶስም ያንተ የሆነ ቴሪቶሪ ይሰፋል ያንቺ የሆነ ግዛት ይሰፋል የእግዚአብሔር እጅ ባንቺ ላይ ይሆናል በጌታ በኢየሱስም የኃይል እርምጃ ይጨምራል የአገልግሎት እርምጃ ይጨምራል የቢዝነስ እርምጃ ይጨምራል ወይ ይወላችሁ ነኝ ነኝ ስሙኝ ለውጥ ከመምጣቱ በፊት የፖለቲካ ለውጥ ከመምጣቱ በፊት እግዚአብሔር ስለ ለውጥ እንዳስተምር ተናገረኝ
ካስተውሳችሁ መልካም ወጣት ላይ ስለ ለውጥ አስተምር ያለው ከዛም በፊት ቁጭ ብዬ አስተማርኩትን ስሙት። እኔ አሁን አይቻለሁ ልክ ታመን እንደማይሆን ነው ያየሁት። ምን መሰለ ያየሁት? ምን መሰለ ያየሁት? ልክ ተራራ ላይ ተራራ ወጪዎች በገመድ እንደዚህ ወደ ላይ እንደሚወጡ ልክ እንደዛ ከብዙ ቤተክርስቲያኖች ውስጥ በገመድ ለቄ ወደ ከፍታ እግዚአብሔር ድንገት የሚጎትታቸው ሰዎች አሉ። አሜን። እኔ አይቻል እነዚህ ሰዎች ላይ ወርዱ ነው የሚወጡት። አሜን። ላይ ከስሩ ነው የሚያገኙት። አሜን። ማታ ለኦል እግዚአብሔር ምስክሬ ተመልሰው ላይ ቸግራቸው ነው እግዚአብሔር የሚያትረፈርፋቸው። እግዚአብሔር ምስክሬ ነው ያትረፈርፋቸው። ማታ ታቻቲ ለማታ ያትረፈርፋቸው። ፈርግና ቾችን ጸልይላሉ በጌታ በኢየሱስ ወደፊት እንዳትሄድ ወደ ኋላ የሚጎትት ነገር ለመጨረሻ ጊዜ ተቆረጠ ይሆን። ማታ ወጣቶች ጸልዩ እንዳትማር የሚከለክል ልክ ልትማር ስትል ልታጠና ስትል የሚጫጫን ነገር በጌታ በኢየሱስ ከላይክ ላይ አራገፍኩት በኢየሱስ አሁን አንድ ጸሎትን ጸልያል እሰራለሁ ሚል ጸሎት ካፋቸው ክፈቱና እሰራለሁ ይከናወንልኛል በሉና አንድ ደቂቃ ረገጥ አርጋችሁ ጠበቅ አርጋችሁ ጸልዩ። ነገ ሰኞ ጠዋት የሥራ በር ቤታችሁ ላይ መገዳችሁ ላይ መስራ ቤት ላይ በስልካችሁ ይመጣ እሰራለሁ። የማንንም እጃል ጠብቅም እሰራለሁ። ህይወቴ ይቀየራል። እኔ ውስጥ አቅም አለ። እኔ ውስጥ ጉልበት አለ። እኔ ውስጥ ፖቴንሻል አለ። እኔ ውስጥ አቅም አለ። እኔ ውስጥ ጸጋ አለ። እኔ ውስጥ ጥሪ አለ። እኔ ውስጥ በማለ እኔ ውስጥ መልእክት አለ። እሰራለሁ በላንተ ማንም ሁን እሰራለሁ በል በጌታ በኢየሱስ እሰራለሁ በጌታ በኢየሱስ እተጋለሁ በጌታ በኢየሱስ ማታላፋንታሪ ጋቲና ማቴሬቤ ዘለበለበ ከጀነበቶ ሊማታሊፋንታ ዘለገጀነበቶ ለቆዶ ዛሬ ጠላት የዘጋው በር ይከፈታል። ሰይጣን ያዘው ነገር ይለቀቃል። የተበላሸ ነገር ይስተካከላል። ፕሮሞሽን የሚሆንላቸው ሰዎች እኔ ሰነፍ አይደለሁኝም። እኔ ጠባቂ አይደለሁም። እኔ ከሰው እጅ ምጠብቅ አይደለሁኝም። በአገልግሎቴ ተጋለሁ። በቢዝነስ ተጋለሁ። በትምህርት ተጋለሁ። በሕይወቴ ተጋለሁ። በሁሉ አቅጣጫ ተጋለሁ። በትጋት እታወቃለሁ። ጸልዩ በጌታ በኢየሱስ አዲስ አይዲያ ወደ እኔ ይመጣል። ክሬቲቭ አይዲያ ወደ እኔ ይመጣል። ፌመስ የሆነ ነገር እጄ ይገባል። እግዚአብሔር ይባርከኛል። ከምንም ነገር እግዚአብሔር አንዳች ነገር ያደርጋል። እኔ እንቀሳቀሳለሁ። እኔ እሰራለሁ። እግዚአብሔር ደግሞ ጣልቃ ይገባል። ወደ እኔ ስሙ ያመጣዋል። እኔ እሄዳለሁ፣ እንቀሳቀሳለሁ። አምላኬ ይከፍትልኛል። ሃሌሉያ! አንድ ሰው አጠገባችሁ ያለው ሰው ያዙት። እንዳንደስ እዩኝ። ወደኔ ድንገት ወደዚህ ቸርች በእንግድነት የመጣችሁ ሰዎች ስለ ዛሬው መልእክት ይቅርታ ጠይቃችኋለሁ። ምናልባት እናንተን ያላማከለ ከሆነ ይቅርታ ጠይቃችኋለሁ። እኔ ግን በቤተ ክርስቲያናችን ከ90% በላይ የሚሆነው ወጣት ነው። ወጣትን እንደሚመራ ሰው ይህን ትምህርት ማስተማር እንዳለብኝ መንፈስ ቅዱስ በልቤ ስለሞላ መቼ ምን መዝራት እንዳለብኝ የማቅ ሰው ነኝ እንጂ ሰነፍ ገበሬ አይደለሁም። የቤተ ተመልካች የሆነ ትውልድ አይፈጠርም። አሜን። ማለት የሰማይ ነገር ስለ ችግር ከተወራ ያ ተብለ በፍጹም የችግር ሪፈረንስ እግዚአብሔር አያደርግም። አሜን። ያዙ ታጠገባችሁ ያለን ሰው በፍጹም የችግር ሪፈረንስ እግዚአብሔር አያደርግም። አሜን። እግዚአብሔር የብድር ሪፈረንስ አያደርግም። ይቺን ቀን እንዳትረሳ። ከአምስት ዓመት በኋላ ከአስር ዓመት በኋላ ይቺን ቀን እንዳትረሳ። እግዚአብሔር የከተማ በጀት ባንተ ይለቃል። አሜን።
የከተማ በጀት ባንተ ይለቃል። እግዚአብሔር የትውልድ በጀት ባንቺ ይለቃል። እናትረሽ የብዙዎች እናት አደርግሻል። የብዙዎች እናት አደርግሻል። የብዙዎች ሰብሳቢ አደርግሻል። እግዚአብሔር የጆችሽን ሥራ ይባርካል። እግዚአብሔር የጆችሽን ሥራ ይባርካል። እግዚአብሔር የአይምሮህን ሐሳብ ይባርካል። ያዙ ታጠገባቸው ያለው ሰው ሰባ ታጠገባቸው ያለው ሰው ይዛችሁት እንዳለ ልንገራ ማለት ዝም ብዬ ኢንስፓየር ላረጋችሁ አይደለም ያወራሁት። ዝም ብዬ ይሄ ሞቲቬት ላረጋችሁ አይደለም አወራላችሁ። አንድ የሚባል አባባል አለ አይደለ? ዳሃ ሆነ ከተወለድክ እሱ ያንተ ራስ ምታት አይደለም፣ ዳሃ ሆነ ከሞትክ ነው የሚባል። ማለቴ ስለ ቁስ ብቻ አይደለም አወራው። ይኸውልህ አገልጋይም ሁን ሰነፍ አገልጋይም ሁን የለብህም። አገልጋይም ሁን ሰነፍ አገልጋይም ሁን የለብህም። ትጉ ነው መሆን ያለብህ። ምንም ሁን ትጉ ነው መሆን ያለብህ። ወዳጆቼ እኔ ነኝ። አጠገባችሁ ያለውን ሰው እንደያዛችሁ ጸልይላችኋለሁ ዛሬ። ይኸውኝ እኔ ማክሰኞ አስተምራለሁ፣ አንዳንድ ጊዜ ሰኞ አስተምራለሁ፣ ሌላ ጊዜ ቅዳሜ አስተምራለሁ፣ አርብ አስተምራለሁ፣ እሁድ አስተምራለሁ። እኔ አንድ አርብ ማስተምረውን ትምህርት ደግሜ የትም ሀገር ማስተማር አልችልም። አንዴ ማስተምረውን አርብ ትምህርት ደግሜ ማስተማር አልችልም። ምክንያቱም ቴሌቪዥን ላይ አለ፣ ዩቲዩብ ላይ አለ፣ አለቀ። ሐዋሳ ብሄድ ማስተማር አልችልም። ከኢትዮጵያ ውጭ ብሄድ ማስተማር አልችልም። አንድ ቀን ለማስተማር ሚኒመም 6 ሰዓት ማክሲመም 8 ሰዓት የማስተምር ሰዓት እንኳን አነባለሁ። ሚኒመም ከዛ በፊት ያለውን ተውት። አንድ ትውልድ የኢትዮጵያን ክርስቲያኖች መጠሪያ ስም የሚቀይር ትውልድ፣ የዚችን ሀገር የድህነት ታሪክ የሚቀይር ትውልድ፣ አንድ ትውልድ፣ አንድ ትውልድ፣ ጠንካራ ትውልድ፣ ሩቅ የሚያይ ትውልድ። የእግዚአብሔር ፕሮግራም የእግዚአብሔር እውነት ትኩረቱ የሆነ ስሜቱ ሳይሆን ዛሬ ደላው አልደላው ለበሰ አልለበሰ ሞቀው በረደው ጉዳዩ ያልሆነ እድሜውን ግን ካፒታላይዝ የሚያደርግ አንድ ትውልድ ዛሬ ጸለይኩላችሁ። ያልተገመተና ያልተጠበቀ እጅግ ተዋጊና ብርቱ የሆነ ትውልድ ከቤታችሁ ይውጣ። አሜን። ከዘራችሁ ይውጣ። አሜን። ዲናይ ሊደረግ በማይችል መልኩ ሊካድ በማይችል ሁኔታ ለብዙዎች መባረክ ምክንያት የሚሆን ለብዙዎች ታሪክ መቀየር ምክንያት የሚሆን እጅግ ስነጥር እግዚአብሔር ጌታዬ አብርሃምን አገነነው ባረከው እንዳለ እንደዛ ሆነ። እግዚአብሔር ይባርካችሁ፣ እግዚአብሔር ያግናችሁ። ግናኑ በኢየሱስ ስም አገነነው፣ አገነነው፣ ባረከው፣ አገነነው። በስራ ቦታችሁ በመስሪያ ቤታችሁ ስማችሁ በቃ ይሄ ገናና ስም ይሆንላችሁ። ማላፋ ኢላታ በሰፈራችሁ በዘራችሁ እዩ። እያየሁኝ ነው እኮ የሚገርም። የድህነት ቀንበር ሲሰበር፣ የጨለመ ኃይል ሲገፈፍ፣ ወደ ኋላ የሚጎትት ስራ ሲበጠስ እያየሁ ነው የሚገርም። የመጨረሻውን ሰዓት ነቅሎ የሚወጣ ፈንቅሎ የሚወጣ ፋሬስ የሚሆንላቸው ሰዎች፣ ጥሶ መውጣት የሚሆንላቸው ሰዎች፣ ጥሶ መውጣት የሚሆንላቸው ሰዎች፣ ሰብሮ መውጣት የሚሆንላቸው ሰዎች።
እስከ ዛሬ የተቀበላችሁ ከሆነ በኋላ ተቀበሉ። ጩና በደም ፓርክ አሚን በል። እስከ ዛሬ ከሰው እጅ የተቀበላችሁ ከሆነ በኋላ ከሰው እጅ ተቀበሉ። ትሰጣላችሁ እጅ ተቀበሉ። ታበድራላችሁ እጅ ተበደሩ። ይወልሽ ይሄን መንፈስ ዛሬ ይዘሽጂ ይዘሽጂ ልጅሽ ላይ ታጋቢበታለሽ ወንድምሽ ላይ ታጋቢያለሽ ባልሽ ላይ ታጋቢበታለሽ የትጋት መንፈስ የትጋት መንፈስ ጥሶ የመውጣት መንፈስ ሰብሮ የመውጣት መንፈስ ማታ ላፋንታ በሁለት እግር የመቆም መንፈስ ياو ياو ني ياو ني ياو ني መጽሐፍ ቅዱስ ይናገረ ይችላል ጧትም ዝራ ማታም ዝራ የትኛው እንደይበቅል አታቅም ይላል አስተማሪ ኮንክ አስተማሪ ሆነ ብቻ አትሙት ነጋዴ ኮንክ ነጋዴ ብቻ ሆነ አትሙት አገልጋይ ኮንክ አገልጋይ ሆነ ብቻ አትሙት ጧትም ዝራ ማታም ዝራ የትኛው እንደይበቅል አታቅም አያ አስተማሪ ኮንክ የሆነ ነገር ታይም ፍሪደም ፋይናንሻል ፍሪደም ያለው ነገር ዝራ አንድ ነገር ኮንክ አንድ ነገር ሆነ አትሙት የትኛው እንደሚበቀል አታውቅ ስፖርተኛ ኮንክ አንድ ስፖርተኛ ሆነ አትሙት ብቻ አንዳትሙት ሌላ ነገር ዝሩ ጧትም ዝራ ማታም ዝራ የትኛው እንደሚበቀል አታውቅ በሉስ ድገሙት እስቲ ጧትም ዝራ ማታም ዝራ የትኛው እንደሚበቀል አታውቅም በሉስ ድገሙና ጧትም ዝራ ማታም ዝራ የትኛው እንደሚበቅል አታውቅም ስለዚህ እንደዚህ በሉ ጧትም ዘራለሁ ማታም ዘራለሁ የትኛው እንደሚበቅል አምላክ ያውቃል በሉስ ሃሌሉያ ያዙ እንደዚህ እጃችሁ ያው ያዙ እንደዚህ ጨፍረሉቻችሁ በእጃችሁ ያለ እፍኝ ነች ያላችኋት ያቺ ሴት ለኔም ለልጄ ማትበቃም ከአንድ ቡኮ በኋላ ጋጋሮ በኋላ በቃ አትርፍም ያለችው ያቺ ትንሿ ነገር ይሄው ጸለይኩላችሁ እጃችሁ ላይ ያለች ትንሽዬ ነገር ጥቂት ነገር እሷ መብል አይደለችም ዘርነችና በኢየሱስም ትበዛለች በጌታ በኢየሱስም ትበዛለች በኢየሱስም ትበዛለች ጩናሚን በል ትበዛለች በኢየሱስም ትበዛለች እጅክ ላይ ያለች አይዲያ ልትሆን ትችላለች ጥቂት ትንሽ ደመና ትንሽ ደመና ትንሽ ደመና ልትሆን ትችላለች ይሁን ትንሽ የጭላንጭል ልትሆን ትችላለች in the mighty name of jesus in the mighty name of jesus in the mighty name of jesus ከተማ የሚሸፍን ደመና ይሆናል ከተማ የሚሸፍን ደመና ይሆናል አገር የሚሸፍን ደመና ይሆናል ትውልድን የሚባርክ ደመና ይሆናል የጠራኝ ጌታ የታመነ ነው ባረኳችሁ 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 ይበዛል እንጂ በኢየሱስ ስም አይጠፋባችሁ ይበዛል እንጂ በኢየሱስ ስም አይጠፋባችሁ ሃሌሉያ እናመሰግናለን ከፍ እናረጋለን ስምህን እንባርካለን ስለተናገርከን እናመሰግናለን ስለባረከን እናመሰግናለን ስላወራህን እናመሰግናለን Hallelujah.